ተናስተለኝ የተከብራችሁ የኢትዮ ዜና ቻናላችን ተከታታዮች በእያላችሁበት ሰላምታችን ይድረሳችሁ። ኢትዮ ዜናን ሰብስክራይብ ያደረጋችሁ ከኛ ጋር ቆይታችሁን እንድታደርጉ ጋብዘናል። በእለተ ሰኞ በዛሬው ዕለት ሲጠበቅ የነበረው የጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋና የአዲስ አበባ ከንቲባ ታከለ ኡማ በዛሬው ዕለት ውይይታቸውን አድርገዋል። እንደመነሻ ሐሳብ የተወሰደው በአዲስ አበባ ጉዳዮች ላይ ልዩነቶች እንዳሉ፣ ነገር ግን ልዩነቶቹም በሰላማዊ መንገድ መፍታት እንደሚቻልና መፍታትም እንዳለባቸው እንደዚሁ ተነጋግረዋል ማለት ነው። በቀጣይነት ወደ ዋናው አጀንዳ በመግባት እስክንድር እና እንዲሁም የከተማው ከንቲባ ኢንጂነር ታከለ ኡማ በቀጣይነት በዋና አጀንዳነት ይዘው እንግዲህ መጋቢት አንድ ቀን በባልድራስ አዳራሽ በህዝቡ አማካኝነት በተለይም ደግሞ በአዲስ አበባ ህዝብ ጥያቄ ዙሪያ የወጣውን የአቋም መግለጫ በጽሁፍ መልክ ለአቶ ታከለ ኡማ ቢያቀርብም ተቀባይነት እንዳላገኘ ተገልጿል። እስክንድርም የህዝቡ ጥያቄ ተቀባይነት እንዳላገኘ ገልጾ ይፋ እንደሚያደርገው እንደዚሁ ገልጾላቸዋል ማለት ነው። አንድ ያልተስማሙበት ጉዳይ ቢኖር የህዝቡን ጥያቄ በመቀበልና ባለመቀበል ዙሪያ ነው ማለት ነው። በተለይም ደግሞ በወረቀት ደረጃ የህዝቡን ስሜትና ሀሳብ የያዘውን መግለጫ ለመቀበል አልደፈሩም ኢንጂነር ታከለ ኡማ ማለት ነው። በአዲስ አበባ ጉዳይ ያሉትን ልዩነቶች በሰላማዊ መንገድ መፍታት እንዲቻል በተለይም ደግሞ ህዝባዊ ስብሰባና ሰላማዊ ሰልፎች እንዲፈቀዱ መፈቀድም እንደሚገባቸው በእስክንድር በኩል ሀሳብ ቀርቦ አቶ ታከለ ሀሳቡን ሙሉ ለሙሉ ተቀብለው ከከተማው የጸጥታ ኃላፊ ጋር በስልክ እንዳገናኙትና ስምምነቶች እንደተፈጠሩም እንደዚሁ ሰምተናል። በመሆኑም ከዚህ በኋላ ስብሰባዎች ያለምንም ችግር እንዲደረጉ ተወስኗል ማለት ነው። ከዚህ ጋር ተያይዞም እንግዲህ የአዲስ አበባ ባላደራ ምክር ቤት ወይም ደግሞ ባልድራስ ከፊታችን ቅዳሜና እሁድ ጀምሮ በየክፍለ ከተሞቹ ስብሰባዎች እንደሚያደርግና አደረጃጀቶችንም እንደሚያወጣ እንደዚሁ ተያይዞ ተገልጿል ማለት ነው። ኢትዮ ዜናን ሰብስክራይብ እያደረጋችሁ ከኛ ጋር እንድትቆዩ በድጋሚ ጋብዛለሁ።